ፈለጉሽ ካሳሁን እባላለሁ። ስራዬ ጤና ኤክስቴንሽን ሲሆን አሁን የሚገኘው በአማራ ክልል በምዕራብ ጎጃም ዞን ደንበጫ ወረዳ ሽምናቢ ደንደር ቀበሌ ከስድስት ወር በታች ስለ ተገቢ የሆነ ጡጥ ማጥባት የስራ ልምዷ እንድታካፍለን እየሄድነን እዚህ ቤት አቤት ደህናሽ ናደሽ ሆነመልካ ደህና ነሽ ሰላም ነሽ አሉ አማነሽ ደህና ሰነበት ዛር መስጌን ሚስጣ ደህና ሰነበተች ደህና ናት ሰላም ናት አለን እስኪ ፈልጌሽ መጥቼ ነበረ ወደዛስ ወደ ጥሎ አረፍ ብለን እናውራ ብለሽ እሺ እና ታለም መልካም ምን መሰለሽ አሁን እኮ አያጋሽ ቤተክርስቲያን ሲሄድ አግኝተው አለች ስለው አለች አለች ከዛ ቁጭ በይ እስኪ እሺ ስለሚጣት ምሽ ምጣት ለን መልካም አቤት ዛሬ የመጣሁት ማለት ነው ቅድም እንደተነጋገርነው ተገቢ የሆነ ጡት ማጥባት ለህፃናት እንዴት እንደምታጠቢ ለሚጠያጠባሽ ጥሩ አጠባብ ስላለሽ ለሌሎች የስራ ልምድ እንድታካፊ ብዬ ነው የመጣሁት እንዲያው መቼም ቅር አይልሽም ቅር አይለኝም ፈቃደኛ ነሽ አይደል ፈቃደኛ ነኝ ካለም መልካም አቤት አሁን ፈቃደኛ ከሆንሽልኝ ስለ ተገቢ ጡት ማጥባት የሌሎች የማካፈል ልምዱ አለኝ ፈቃደኛ ነኝ ችግር የለም ብለሽ ካመንሽልኝ እንግዲያውስ አሁን ከስድስት ወር በታች ያሉ ህጻናትን ጡት በእናንተ አካባቢ በምን መልኩ እንደምታጠቧቸው ብታካፊ እሺ አካፍላለሁ እሺ ታለም መልካም እንግዲያውስ ስለ ጡት ማጥባት ስለ ተገቢ የሆነ ጡት ማጥባት ፈቃደኛ ከሆንሽ ልምድሽን ለማካፈል ካሁን በፊት የነበረው ከስድስት ወር በታች ያለ ህጻናትን በእናንተ አካባቢ እንዴት አድርጋችሁ ጡት እንደምታጠቡ ትገልጽልኝ ትችያለሽ? ያው ቀደም ልምዳችን ያው ይላስ ነበረ አንቃር ይነሳ ነበረ ያው ጡት ሁላ እንደ ይባል ነበረ ያሁን ያሁላ በሌላ በተለምዶ ነው ይሁን ቅቤ ማለት ነው የምታውቀው ነበር ቅቤ የላሳን ያ ይጎተታም ጉትት ያናንተም ብላ እናቲት እዚያ እንደገና ተነስተ ያትውቱ ተቆርጦ እንዲያ ተብሎ ያ ገንፎ ይመጣን ያ ይሸኛን በቃ ያ ቀደሙ እንዲያ ዶሮ ደግሞ አልባችሁ ሌላ ወተት ሌላ ወተት ትግቱት ነበር የመጀመሪያው እየተከላ ነበር እንዲያ የሚበል አሁን ያና ያ እየብቻ ነው የሆነው እሺ ጥሩ ታለም መልካም እንግዲያውስ ካሁን በፊት የነበረ ልምድ እንገሩን እናልበው ነበር ቅቤ የምናወጥ ነበር ብለሽ ነግረሽኛል። አሁንስ አሁን ያገኛችሁት አሁን በትምህርት ያገኛችሁት ለምሳሌ ጤና ኤክስቴንሽኖች እኛም ያስተማርናችሁ አለ አሁን ያገኛችሁት የስራ ልምድ እስኪ ምን ይመስላል? እናንተ ባስተማራችሁ መሰረት ተጎበት አድርገን የዘነው አሁንም ማደናንን እንገርም አሁን አታፈሱም አናፈስም ቅቤም አታወጡም አናወጡም ጥሩ ጥሩ ታለም መልካም እንግዲያውስ አንቺም ይጣን ወዲያው እንደወለድሻት በስንት ሰዓት ውስጥ ነው ጡት ያጠባሻት ወይም እንደተወለደች ስንት ሰዓት ከሞላት በኋላ ነው ጡቱን ያጠባሻት ያው እናንተ ጋር ስለተገላገሉህ ያው በአንድ ሰዓት ነው ያጠባዋት ታለም መልካም አቤት እንግዲያውስ አሁን ጡት የሚያጠባዋት ወዲያው እንደተወለደች ከእናንተ ተቋም ስለወለድ ወዲያው እንደተወለደች ነው ያጠባዋት በአንድ ሰዓት ውስጥ ብለሽኛል አዎ ስለዚህ አሁን አንቺ ስታስቢው ወዲያው ጡት ማጥባት ለህፃን ወይም ለሚጣ ምን ጥቅም ምታገኝ ይመስልሻል? ምን ጥቅምማ ያው እንዳትረሳ ያው ተሎ እንትን እንድትል እንዳትረሳ ያው ተዋለ የታደረ የተቆየ ያው ተሷማ ተፋፋ ያው ጡቱን እንትን ትላለች። ሌላ እስኪ መልካም ምታውቂው ካለ ጨምሪ። ሌላማ ያው ሲጠባ ተሎ የተካን ያኮርሳል። እሺ ጥሩ መልካም እንግዲያውስ ማለት ነው መጀመሪያ ላይ የሚወጣውን ቢጫ መልክ ያለውን የጡት ወተት የእናት ጡት ወተት ለሚጣጥብ ተሻታል ወይም ምንገር ምንለው ማለት ነው እንዲያገለግላት አጥቻት ነው ያደርኩ ያንንም መልካም መጀመሪያ ላይ የሚወጣውን እንገር ወተት ማጥባት ጥቅሙ ምን ይመስልሻል የተፈጥሮ ክትባት ስለሆነ በሽታ እንዲቋቋም ይረዳዋል እንገር ያው ተጣን ውስጥ ጥቁር አይነ ምድር እንዲወጣ ይረዳዋል መልካም አቤት ልጅሽ አሁን ሚጣ ስድስት ወር እስከሚሞላት የተጨማሪ ምግብ የሰጠሻት ምግብ አለ? ውሃም ቢሆን ማለት ነው ሰጠሻታል? አያስፈልጋትም አልሰጠኋት አልሰጠሻትም አስፈላጊ ነው ብለሽ ታስቢያለሽ ግን ተጨማሪ ምግብ መስጠት ስድስት ወር ከመሙላቷ በፊት አያስፈልጋትም መልካም
አሁን ከስድስት ወር በፊት የእናት ወተት ውጪ ሌላ ተጨማሪ ምግብ ወይም ፈሳሽም ቢሆን አያስፈልግም ብለሽኛል። አዎ። ስለዚህ ካላስፈለገ ጥቅሙ ምን ይሆናል ብለሽ ታስቢያለሽ? መልካም። ያው የኛው ጡት እየበላ እየያዘ ነው፣ ደነኛ ነው ተብሎ በዚያ ነው። የእናት ጡት ወተት በሁሉም የዳበረ ነው፣ ሌላ አያስፈልገውም ተብሎ ተመንፈቂያ ነው። እኛም የተመረ ነው። የጥማት በሽታ እንዳይፈጠር ይከላከላል ተብሎ የመተንፈሻ አካልምም ይከላከላል። መልካም፣ ጥሩ። አሁን ከስድስት ወር በፊት ውሃና ሌላ ተጨማሪ ምግብ ብንሰጣት ለሚጣ ምን ችግር ያጋጥማታል ብለሽ ታስቢያለሽ? ውሃ ስንሰጣት ያው ሆዷ በውሃ ብቻ ይሞላል። ሆዷ ተሞላ ያው ስለማጠባ ጡት ያው የምታገኘውን ጥቅም ያው ታጣለች። ያው ስለዚህ ክብደቷ አይጨምርም፣ እድገቷም ይቀጭጫል። እሺ፣ መልካም። አቤት። አሁን ስለ ጡት ማጥባት ብዙ ነገር ብለሽኛል፣ እንዴት እንደምታጠቢያት ነግረሽኛል። ግን አሁን በቀን ስንት ጊዜ በአማካይ ስንት ጊዜ ታጠቢያታለሽ? በአማካይ ያው ስታሰር ታስር በላይ ያው ቀኑን ያው ቋጠር ያልዩም እንጂ ታለቅሳለች። ደግሞ ስትቆይ ብቀስቅሽ አጠባታለሁ፣ እንዲያጀረፍ አጠባታለሁ። እየቀሰቀሽም ተንቀርታ ከሆነ ተኝታ ተቆይ። መልካም፣ ጥሩ። አሁን ጡት ለሚጣ በቀን 10 ጊዜ እና ከዚያ በላይ አጠባታለሁ ብለሽኛል። ስለዚህ ቶሎ ቶሎ ብሎ ማጥባቱ ጥቅሙ ምን ይመስልሻል? ጥቅሙ ምንማ ያው ተቆየም ያው ተከሳለኝ። ጡቱም ደግሞ ያ እንዲያፈርስ ተልተጠበች ይተካን ተልተጠበች ያው ወፍሮ ይቆያል። ያው ስጠባ ይተካን ልጅቱም ተፋፋለች። ተኝታ ተቆየው ተሰልታለች። ያው ተልጠብይታለሁ እየቀሰቀሱ አጠባታለሁ። ተልኛው ተቆየኛል። ያ ጡት ወፍሮ ይቆያል። ያው ስመጣ ስጠባ እሷን የማይመጥናት ራሱ ስለዚህ በሚጣና ባንቺ መካከልም ፍቅሩ ይጨምራል። ዋ ትቻ ጦል ማረፍ ይቶላል። መልካም። ቶሎ ቶሎ ጡት ማጥባት ብዙ ጥቅም እንዳለው ነግረሽኛል። አሁን ደግሞ የምጠይቅሽ ጥያቄ ጡት ስታጠቢ አንዱን ጡት ጨርሰሽ ወደ ሁለተኛው ነው የምትዞሪ ወይስ እንዴት ነው? ያው አንዱን ጨርሼ ነው ወደ ሁለተኛው የምዞር። ጥሩ። አንዱን ጡት ጨርሼ ወደ ሁለተኛው ጡት ነው መሄድኝ፣ አንዱን ጡት ሳያልቅ ወደ ሁለተኛው ጡት አላዞረውም ብለሽኛል። ስለዚህ አንዱን ጡት እስከ መጨረሻው ማስጨረሱ ወይም ማጥባቱ ጥቅሙ ምንድን ነው? እስኪ ግለጭልኝ። መልካም። ጥቅሙ ያው ወደ መጨረሻው ነው ፍሬ ያለው፣ ወደ የመጀመሪያው ውሃ ነው ያ ነው የሚያገለግላቸው። ንጥረ ነገር ውስጥ ነው ያለ፣ ምግቡ ዋናው ወደ ኋላ ነው ያለ። ያው ወደዚያ ነው ያለ፣ ያው ያ የሚያገለግል የመጨረሻው ነው። ብጅ ተብጅ መጨረሻው ነው የምጨርሰው፣ መጀመሪያ ጀመርኩት። አንዱን ጡት ጨርሶ ወደ ሁለተኛው ጡት መሄዱ ከስር ያለውን ንጥረ ነገር ለልጁ ተጠቃሚ ይሆናል ብለሽ አስረድተሽኛል። መልካም። አሁን የምጠይቅሽ ጥያቄ ለምሳሌ የሚጣ ብትታመም አያርገው እንጂ ጡት ማጥባት ቶሎ ቶሎ ጡት ማጥባቱ ጥቅም አለው? ጥቅም አለው እንጂ ምን ምን ጥቅም ነው ያለው እስኪ ዘርዝሪልኝ። መልካም። ጥቅም ያው እንዳትደክም ያው ያም ቅምጫውም ሆነ ግብተው ያው እንዲተካላት ያው አንተቶችማ ያው ትታመማለች፣ ትደክማለች፣ ወደ ላይ ይደረጋታል። ቶሎ እንድታገግም ያደርጋታል ማለትሽ ነው? ያው ስድስት ወር ሳይሞላው ቢሰጠው ለቅምጫና ለዚያ ነው የሚዳረገው። ያው በተጨማሪ ያው በቅምጫ የሚወጣውን ፈሳሽ ይተካለታል፣ ክብደቱም ይጨምርለታል። መልካም። አሁን ስለ ጥሩ የሆነ ጡት አጠባብ ወይም ደግሞ ተገቢ የሆነ ጡት አጠባብ ጠቀሜታ ብዙ ተወያይተናል፣ ብዙም ዘርዝረሽልኛል። አሁን ደግሞ የምጠይቅሽ ጥያቄ አንቺ አሁን ለህፃኗ ወይም ለሚጣ ጥሩ የሆነ ወተት እንድታመነጭላት ወይም ታዘጋጅላት አንድ ተጨማሪ ምግብ የምትመገቢያቸው ምግቦች ምን ይመስላሉ? እስኪ ንገሪኝ። ምን ይመስላሉ? ያው ግድፍ ሲሆንም ወተት፣ ጾም ሲሆንም አጥሚት፣ እነዚያ እየሆኑ ያው ተቀደሙ ተጨማሪ እነዚያ ይጨምራሉ። እንቁላልም፣ ስጋም የተገኘ ሁላ ግድፍ ሲሆን በግድፍ ጾም ሲሆን አጥሚት ሆነ ይበላሉ። እነዚህ እያረግሽ ትወስጃለሽ ማለት ነው? እወስዳለሁ። እሺ፣ መልካም። አሁን ከድሮ በተለየ ማለት ነው በተለየ ሁኔታ አያጋሻዬ ጋርም ተወያየታችሁ በጥፍ ምግብ እየወሰድሽ ነው ወይስ አይደለም? እስኪ ገለጻ አድርጊልኝ። እዚህ ላይ እየወሰድኩ ነው። እንዴት ነው የምትወስጂው? አሁን ያው ተቀደሙ ሁለት ጊዜ እንዲያበላ እንዲሆን አራት ጊዜ በተለየ እነዚያ እየሆኑ እንዲያ እየሆነ አለሁ።
እሺ ጥሩ መልካም ስለተጣጣረ ብዙ ነገር ተወያይተናል ብዙ ነገር ተነጋግረናል ደግሞ መጠይቅሽ ጥያቄ ጡትሽን ለህፃኗ ስታጠቢ ወይም ጡት በምታጠቢበት ሰዓት ማድረግ ያለብሽ ጥንቃቄዎች ምን ምን ናቸው መልካም ያው ቆሻሻ ሆነ ማጠብ እጅ ቆሻሻ ሆነ መታጠብ ሌላስ ሌላ በዚያ በጥንቃቄ በንጹህ ልብስ እያረኩ ያው ይዛታለሁ ሌላስ የምታደርጊው ነገር ካለ ያም ያው በጥንቃቄ ምን ጊዜ አሁን ስለተጣጣባብ ብዙ ነገር ተባብለናል ተወያይተናል ብዙ ነገር ገልጸሽልኛል እና አሁን ምጠይቅሽ ጥያቄ ምንድነው እንዴት ነው አሁን ሚጣን እያጠባሻት ያለ አስተቃቅፎሽ እንዴት አድርገሽ እንደምታጠፊያት እንዴት ጡት እንደምታጠቢያት እስኪ ገለጽ አድርጊልኝ ገለጥማ ጥቁርና ፋን ይሄን ላይ ከንፈሮ ላይ ብዬ ወደና አድርጌ እንደዚህ አድርጌ አጠባለሁ አገጫውን ጡቴን እንዲያርጊ አሀ የጡትሽ ከንፈር የጡትሽ ጫፈው ጥቁሩ ክፍል አፋ ውስጥ በሙሉ እንዲገባ አድርገሽ ማለት ነው እንዲያ አድርጌ ነው አሁን ማጠብ ያለው መልካም አሁን እንግዲህ ስለተጣጣባ ብዙ ነገር ብለሽኛል ብዙ ነገር ብየሻለሁ ተወያይተናል ፍቃደኛ ሆነሽም ደግሞ ለሌሎች ልምድሽን ለሌሎች እንድታካፍይ ፍቃደኛ በመሆንሽ በጣም ነው ማመሰግንሽ መልካም እና ያው ባልኩሽ መሰረት አንቺ ደግሞ በምታውቂው ባስተላለፍሽው መሰረት እንግዲህ በደንብ አድርገሽ ሚጣን ቶሎ ቶሎ አጥሪያት የዛሬ ሳምንት እመጣለሁ አመሰግናለሁ መልካም ቻው በይ በይ ቻው ቻው ወደ ቤት ነኝ ታዩ ቻኩዬ ቻኩዬ አረ ነኝ ታዩ እስኪ ስራ አለኝ እዛ ቻው